ክሮኮዳይል በተፈጥሮ አፉን ከከፈተ ቀጣዩ እርምጃው መዋጥ ነው። እንኳን ወፍ አንተንም ይውጣል። ነገር ግን ክሮኮዳይል ሲበላ ጥርስ ውስጥ የሚሰገሰጉ የአሳውን ስጋና አጥንት አፉን ከፍቶ ለወፏ እንደ ብሩሽ አጽጂ ይላታል። እሷም ተማምና አይውጠኝም ብላ ምግቧን ከጥርስ ውስጥ በላለች። ለሷ ምግብ ነው፣ ለሱ ደግሞ ንጽህና ነው። መደመር ማለት ይሄ ነው። ለንቧ ያለው ጠቀሜታና ለአበባው ያለው ጠቀሜታ ለየቅል ነው። ለኛ ግን ማር ይተርፈናል። አሁን ያወራሁት ነገር ቀላል ነው? አሁን ስለሰማን የሚተገበር ነገር ነው አይደለም። ቅድም እንዳነሳሁት ነገር ሁሉ ፍሉድ ነው። ችግር የሆነው የፖለቲካል ብፌ ነው ያለው። እኔ ሲንተሲስ ኢንቴግሬሽን መደመር እላችኋለሁ። ምሳ ሰዓት ፌስቡክ ስትሄድ ደግሞ ተረኛ ምናምን ምናምን ይላል። ብፌው ብዙ ነው። ከዚህ ብፌ ውስጥ እንዴት ነው መርጠህ የሚያስፈልግህን መጥነህ የምትወስደው ነው። የሚያስፈልግህን መጥነህ መውሰድ ካልቻል፣ ከዚኛውን ቆንጥሬ ካልክ ልክ ምግብ ሲገባ ኢንዳይጀሽን እንደሚያስቸግረው ሜንታል ኢንዳይጀሽንም ያዛብሃል። ጨጓራ ብቻ አይደለም አእምሮም ኢንዳይጀስት ይሆናል በሐሳብ። ኢትዮጵያ ውስጥ አሁን ፖለቲከኛ ያልሆነ ቄስ፣ ፖለቲከኛ ያልሆነ ሼኪ፣ ፖለቲከኛ ያልሆነ ተማሪ፣ ፖለቲከኛ ያልሆነ አርሶ አደር፣ ፖለቲከኛ ያልሆነ ሾፌር ማግኘት ይቻላል እንዴ? ሁሉ ተንታኝ እኮ ነው። ግን የሚተነትነው አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል። መነሻውም መዳረሻውም ወጥ አይደለም። ፓብሊክ ፖለቲክስ ለትምህርት ለመንቃት የሚያግዝ ቢሆንም፣ ፓብሊክ ፖለቲክስ ለተሳትፎ የሚደገፍ ቢሆንም ፕሮፌሽናሊዝምን የሚገል ግን መሆን የለበትም። ፕሮፌሽናሊዝምን የሚያጠፋ ከሆነ መነሻና መዳረሻው ስለሚበራከት ውጤቱን በዛው ልክ የተበላሸ ይሆናል። ትምህርት ብሎ ሃይስኩል ማስፋፋት ብቻ ሳይሆን ጥራት፣ ጤና ብሎ ዝም ብሎ ጤና ኬላ ማስፋፋት ብቻ ሳይሆን ጥራት። ጤና ኬላው አለ፣ ሰው አይድንም። ትምህርት ቤቱ አለ፣ ድንጋይ የሚወረውር እንጂ ሀሳብ የሚወረውር ሰው አይፈጠርበትም። ኮንዶሚኒየሙ አለ፣ ሰው አይኖርበትም። ሊፍት የለውም፣ ሽንት ቤት የለውም፣ ምናምን የለውም። ዲጂታል ፖለቲክስ ቸርማን አይታወቅ፣ አባል አይታወቅ፣ መዋጮ የለውም። በገዛ ገንዘብህ የአብሪ ኮከቦች ሐሳብ መፈንጫ ትሆናለህ። ዲጂታል ፖለቲክስ አብሪ ኮከቦች ያበዛ ነው። ምንም ሐሳብ የላቸውም። ለምሳሌ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች የኔ ሚስቴክ ከጠፋ የኔ ስተት ከጠፋ ሐሳብ የለውም። የአብሪ ኮከቦች ሐሳብ የሚቆመው በአንተ ስተት ላይ ነው። ይሄ ደግሞ በዲጂታል ፖለቲክስ ውስጥ በጣም ኮምፕሊኬሽን ያመጣል። ዲጂታል ፖለቲክስ ሁለተኛው የኔጌቲቭ ኢነርጂ ራዲየተርስ ይበዛሉ። ፖዚቲቭ ኢነርጂ የለም። ስድብ፣ ክፉ ነገር ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ ኔጌቲቭ ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በተርም ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ፣ አብይ ስልጣን ይልቀቅ ይላል። ተርም ይባል አያውቅም። ስንዴ ሲደፋም ስልጣን ነው የሚጠይቀው፣ ውሃ ሲደፋም ስልጣን ይጠይቃል፣ ጋዝ ሲደፋም ስልጣን ይጠይቃል። ተርም አያውቅም። ዲጂታል ፖለቲክስ አንዱ ችግሩ ይሄ ነው። በተገኘው አጋጣሚ ሁሉ የመጨረሻው
የዲጂታል ፖለቲካ አደገኛው ነገር እናፈርሳለን ነው። ምንም እንጠግናለን የለም። መስቀል አደባባይ እናፈርሳለን፣ እንትን እናፈርሳለን። ማፍረስ ነው ራሱ ዓለም የማፍረስ ቼንጅ የሚያስተናግድ ስለሆነ ዲጂታል ፖለቲክስ ለዛ በር ይከፍታል። ጉንዳን በሳይዝ ትንሽ ነው። ሁለተኛ ሳይንስ እንደሚናገረው የጉንዳን አይኪው በጣም ዝቅተኛ ነው። አይኪው አነስተኛ ነው። ያ ሁላችሁ እንደምታውቁት ጉንዳን ማየት የለውም፣ ጉልበት የለውም፣ ደካማ ነው። አንድ ጉንዳን ብቻውን ደካማ ነው። ጉንዳን ግን ከሰው የተሻለ መደመርን ያውቃል። ሲምፕል ካልኩሌሽን ይከተላል፣ ይሰናሰላል፣ ተአምር ይሰራል። ጉንዳን ከፈለገ አንበሳ ይገላል። ታውቃላችሁ አይደል? ጉንዳን ሰው ይገላል። አንድ ጉንዳን ሰው አይገልም፣ የተደመረ ጉንዳን ሰው ይገላል። ጉንዳን ሰራተኛ ራሱን የሚያባዛበት የሚጠብቅ የስራ ክፍፍል፣ ግልጽ ስራ ክፍፍል አለ። እነዚህ ግሩፖች ጠባቂዎች ናቸው፣ እነዚህ ግሩፖች ተዋጊዎች ናቸው፣ እነዚህ ግሩፖች ደግሞ ሌላ ስራ አላቸው ብሎ እዛ ያያል። ከጠባቂ ከተዋጊ ሲጎል ከዚህ አውቶማቲካሊ ተቀንሶ ይሞላል። ከሰራተኛ ሲጎል አውቶማቲካሊ ይሞላል። ሲምፕል ነው ካልኩሌሽኑ። መደመር ባይደመርስ ይጠፋል። ብቻውን አይኪው ትንሽ፣ ጉልበቱ ትንሽ፣ ሳይዙ ትንሽ ነው። ሰብሰብ ብሎ ጠላቱንም ተከላክሎ እንደ ትውልድ እንደ ዘር ወይም እንደ ሀገር ጉንዳንን ብትወስዱት ሰርቫይቭ ማድረግ የቻለው በመደመር ብቻ ነው። ያን ባያደርግ ጉልበተኞች ያጠፉታል። አርበኛና ብሔርተኛ በጣም የተለያየ ነገር ነው። ናሽናሊስት ማለት ሰፓሬሽኒስት ማለት ነው። ናሽናሊስት ማለት ፕሮ ኦቶኖሚ ማለት ነው። ናሽናሊስት ማለት ራስ አጉልቶ ወንድምን የሚያንኳስስ ማለት ነው። የኦሮሞ ናሽናሊስት ከሆንክ መሰረት የሚቆመው አማራውን፣ ጉራጌውን ምናምኑን በማሳነስ ነው። የራስ መመዘኛ ይኖርሃል። የኢትዮጵያ ናሽናሊስት ደግሞ ከሆንክ ሱዳንን፣ ኬንያን፣ ጅቡቲን በማሳነስ ነው። አሁንም የራስ መመዘኛ አለብህ። ናሽናሊስቶች ራሳቸውን የሚያጎሉ ከባቢያቸው ያለውን የሚያሳነሱ ናቸው። እኛ ፓትሪዮት ነን፣ አርበኞች ነን፣ አገር የምንወድ ሀገር የምናበለጽግ ለሀገር የምንዋደቅ። ግን አገር ሰው ነዋ። አገር እኮ ሰው ነው። አንድ አማራን እንደ ሰው ካልወደድክ፣ አንድ ጉራጌን እንደ ሰው ካልወደድክ አርበኛ መሆን አትችልም። ኢትዮጵያዊን ያልወደደ ኢትዮጵያን የወደደ አርበኛ ስለሌለ ማለት ነው። ኢትዮጵያዊን የሚወድ አርበኛ ኢትዮጵያን ከመውደድ ኢትዮጵያን የመውደድ አርበኝነት ኢትዮጵያን ከመውደድ ስለሚነሳ አርበኝነት በጣም በጣም ኢምፖርታንት ነገር ነው። ትልቁን ቤት፣ ትልቁን ስቴት፣ ትልቁን ሀገር የምንገነባ እንሁን። ይሄ ሀገር እያንዳንዳችን ከበረታን፣ ከተዋደድን፣ ከተደመርን በአጠር ጊዜ ውስጥ ተአምር የምንሰራበት ይሄ ሀገር የምናላግጥ፣ የምንጠይቅ፣ የምንወቅስ፣ የምንሳደብ ነገር ግን እጃችን ጭቃ እንዲነካ የማንፈልግ ከሆነ እንዲሁ እንዳለው ለማኝ ሆነን እንቀጥላለን። ለማኝ እንዳንሆን ለህዝባችን እንታመን፣ ለፓርቲያችን እንታመን፣ ለመንግስታችን እንታመን፣ ቢያንስ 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 ለፈጣሪያችን እንታመን። እዚህ በፋሲካና በራመዳን ስጋችንን ብቻ የምንቀጣ ሳይሆን በዛ ፕሪንስፕል የምንገዛ ሆነን ስርቆት ጠልተን ተክተን ኢትዮጵያን ከደህንነትና ከልመና የምናወጣ የቁርጥ ቀን ልጆች ሆነን በታሪክ ውስጥ ትክክለኛውን ስፍራ የምንይዝ መሆን አለብን። ይህን ማድረግ እንደምትችሉ ምንም ጥርጥር የለኝም። ቆይታችሁ ያማረ የሰመረ ይሁን። አመሰግናለሁ።